ይላል ጣሊያን ራሱን ቦክሱ ሲጣራቸው የነበረው ግሩፕ ባንድ አማራ ይላል ታ ግሩፕ ባንድ ያምሃራ ተባለ እሱ ብቻ አይደለም ተሰማ የተባለው የጎንደር ሬሽዋ የንጉሱ ቀኝ እጅ የነበረ ባንዳ ተሰማ ይላል come quando cattura la pericolosa banda di Uvenette Semma uno dei principali capi della guerriglia del Negus Da Roma Ghie ha avuto ordini precisi. በዛ ላይ በጣም የሚያሳፍረው ነገር የጣሊያን ሰራዊት በሚገባበት ሰዓት የጣሊያን ባንዲራ ተሸክመ አይፈራም አይፈራም መሶሎኒ እያለ እያጨበጨበ ሲቀበል የነበረው ሰራዊቱን ነው።